ሰላም ጤና ይስጥልኝ ውድ ተመልካቾቼ በዛሬ ሁለት በክፍል አንድ ፕሮግራሜ የማቀርብላችሁ በሀገራችንም ሆነ በአለማችን ላይ ታዋቂ ስለሆነው ስለ አበበ ቢቂላ የህይወት ታሪክ ይሆናል ተከታተሉኝ አበበ ቢቂላ 3ሳ ቀን በ መቶ 25 ዓመተ ምህረት በሸዋ ጠቅላይ ግዛት በደብረ ብርሃን አውራጃ ደነባ ልዩ ስም ዋጃ ከምትባል ስፍራ ላይ ከአባቱ አቶ ቢቂላ ደምሴ ና ከእናቱ ከወይዘሮ ውድነች መንበሩ ተወለደ ወጣቱ አበበ እንደ አካባቢው ልምድ በእረኝነትና በትምህርት ተሰማርቶ በ 1 ሁለት ዓመቱ የቄስ ትምህርቱን አጠናቀቀ በዚህ በጨቅላ ዕድሜው ስመጥሩ የገና ተጫዋች እንደነበር ይነገርለታል በ 1 ዘጠኝ መቶ አርባ አራት አመተ ምህረት አዲስ አበባ ሄዶ በክቡር ዘበኛ በወታደርነት ይቀጠርና በገና ጨዋታ ና በስፖርት እየዳበረ ቆየ ወዲያው በ1946 አመተ ምህረት የአራት ልጆቹን እናት ወይዘር ኢትዮፕዳር ወልደ ጊዮርጊስን አገባ በህዳር ወር በ1948 አመተ ምህረት በ16ተኛው የሜልቡርግ ኦሎምፒክ ላይ የተሳተፈው የኢትዮጵያ ቡድን ለመቀበል በተደረገው ሰልፍ ላይ ከጀርባቸው ላይ የአገራቸው ስም የተጻፈበትን መለያ ልብሳቸውን ለብሰው ሀገራቸውን ወክለው የተወዳደሩትን ወጣቶች ባየ ጊዜ ምን ያህል የኩራት ስሜት እንደተሰማው ና ያን ጊዜ እሱም እንደ እነሱ ለመሳተፍ እንደወሰነ ይጠቅሳል በዚሁ ዘመን አበበ በብሔራዊ ሰራዊቱ እርስ በእርስ ውድድር ላይ ተሳትፎ በአምስት ሺ ሜትር እና በአስር ሺ ሜትር ሩጫ የብሔራዊውን ክብር ወሰን የያዘውን የጊዜውን የስፖርት ጀግና ዋሚ ቢራቱ ና አበበ በማራቶን ውድድሩ ሲገጥሙ ተመልካቾች ህዝቡ ዋሚ ያሸንፋል ብሎ ነበር የሚጠብቀው ከጥቂት ኪሎ ሜትሮች በኋላ አበበ ቢቂላ የተባለ ያታወቀ ወጣት ቀድሞ ሩጫውን እየመራ እንደሆነ ህዝቡ በራዲዮ ሰማ አበበ በቀላሉ ይህንን ውድድር ማሸነፈ የዋሚንም የአምስት ሺ ና የአስር ሺ ሜትር ክብር ወሰን በመስበር እየታወቀ መጣ በዚሁ ሁኔታ ነው አበበ በ1952 ዓ ም የሮማ ኦሎምፒክ በተወዳዳሪነት የተመረጠውና ከአራት ዓመት በፊትም ያንን የአገሩ መለያ ልብስ በአለም አቀፍ ውድድር ላይ ለብሶ ለመሳተፍ ያለመው ህልም እን ያደረገው በጦር ካምፕ ውስጥ አበበ በሚያደርጋቸው ልምዶችና ውድድሮች በጥሞና ይከታተሉት የነበሩት ሲዩድናዊ አሰልጣኝ ኦኒኒስ ካነን የአበበን ችሎታ በመገንዘባቸው ከሌሎች አትሌቶች ጋር ተቀላቅለው ልምምድ እንዲሰራ ያደርጉትና የሮም ኦሎምፒክ እስኪያበቃ ድረስ በሚል ከሁለት ሺህ ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ የመሩጥ እና የሺህ አምስት መቶ ሜትር ተደጋጋሚ የፍጥነት ሩጫ ልምምዶች እንዲሰራ ያደርጓቸዋል እሺ ተመልካቾቻችን በክፍል አንድ ፕሮግራማችን ላይ እንግዲህ ይህንን ያህል ካልን በቂ ይሆናል በቀጣይም በክፍል ሁለትና ሶስት ላይ ሙሉ ያበበ ቢቂላን የበት ታሪክ የምናቀርብላችሁ ይሆናል እንግዲህ ተመልካቾች ይህንን እንትን ይህንን ቪዲዮ ላይክ ሼር እና ሰብስክራይብ እንድታደርጉልን እንጠይቃለን ስለተከታተላችሁ እናመሰግናለን